ማር ልጀ ሰላም ሰላም ተማሪዎች እንደምንዋላችሁ ይህ በዋሽራ አካዳሚ የሚተላለፍላችሁ የአስረኛ ክፍል ባዮሎጂ ትምህርት ነው ባዮሎጂ ግሬቴን ከባለፈው ክፍል የሚቀሩትን እናያለን ማለት ነው ባለፈው ለማስታወስ ያክል የኢንተርናል ስትራክቸር ኦፍ ስቲም ለማየት ሞክረናል እዛ ላይ እንግዲህ ወደ ሶስት ክፍሎችን ባለፈው ለማየት ሞክረናል በዚህ ውስጥ ኤፒደርምስ ዘውተር ሞቶ የር ኦፍ ዘስቲም መሆኑን የግንዱ የላይኛው ቅርፊት ወይም ክፍል መሆኑን ባለፈው ክፍል ላይ ለማየት ሞክረናል በመቀጠል ደግሞ ያየ ነው ሃይፖደርምስ የሚለው ነው ሃይፖደርምስ ደግሞ ላይስቢዘ ኢፒደርምስ ነው የሚለው ከኤፒደርምስ ስር የሚገኝ ሌላው የግንዱ ክፍል ማለት ነው እዛ ባለፈው ለማየት ሞክረናል ቀጥለን ደግሞ ያየነው ያኔ ኮርቴክስ ነው ኮርቴክስ ደግሞ ኮንዚስት ኦፍ ኤፊ ሌር ኦፍ ቲን ይላል ይሄ ደግሞ ስስ የሆኑ ጥቂት ሽፋኖች ያሉት ክፍል መሆኑን ባለፈው ለማየት ሞክረናል ኮርቴክሱ ደግሞ ራውንድ ኦር ኦቫል ሼፕ እንደሆነ ባለፈውም ለማየት ሞክረናል ወይ ክብ ነው ወይም ኦቫል የእንቁላል ቅርጽ ያለው መሆኑን ለማየት ሞክረናል ሌላው ባለፈው ያየ ነው ኢንዶደርምስ ነው ኢንዶደርምስ ደግሞ ኢንተርሞስት ሌር ኦፍ ዘ ኮርቴክስ ኢነርሞስት ሌር ኦፍ የኮርቴክሱ ኢነር ሌየር መሆኑን ለማየት ሞክረናል ባለፈው እንግዲህ ኢንዶደርምስ ዛት ሰፓሬት ፍሮም ዘ ቫስኩላር ቫንድል ነው የሚለው ኮርቴክስ እና ቫስኩላር ቫንድሉን ለሁለት ወይም ሰፓሬት የሚያደርግ የሚለያይ መሆኑን ለማየት ሞክረናል ማለት ነው እነህ እንግዲህ ባለፈው ያየናቸው ወደ አራት የሚሆኑ የስቲም ወይም የግንድ ክፍሎችን ነው የቀሩትን ደግሞ ዛሬ ሁለቱን ለማየት እንሞክራለን ማለት ነው እንግዲህ በአምስተኛ ደረጃ ላይ የተቀመጠው የግንዱ ክፍል ቫስኩላር በንድል ነው ቫስኩላር በንድል አር ሎንጊጅናል ስትራንድስ ኦፍ ኮንዳክቲንግ ቲሹ ነው የሚለው እንግዲህ ያው ዋናው ኮንዳክቲንግ ቲሹ ወይም አንድን እያንዳንዱ ነገር ለማስተላለፍ የሚረዳው ቲሹ ያለበት ቫስኩላር በንድል ነው በንድል ማለት ያው ጥቅል ነው ጥቅል ጥቅል ሆነው ልክ እንደ እንትን ቫስኩላር በንድሉ ኮንዳክቲንግ ቲሹ ነው በቃ አንድ ነገር ለማስተላለፍ የሚረዱ ነገሮች መሆናቸውን ነው ዚስ ኮንዳክቲንግ ቲሹ ኦር ትራንስፖርቲንግ ቨዝል ሲላቸዋል ለማጓጓዝ እንግዲህ ቫስኩላር በንድሎች ብዙ ጊዜ የሚያገለግሉት ያው ቱቦ መሳይ ቅጫጭን ሆነው ለትራንስፖርቲንግ ያገለግላሉ ነው ማለት ነው ውሃንም አድናንም ምግቡንም ማድናትንም ምግቡንም የሚያስተላልፉ ዝሎች ናቸው ማለት ነው ያው ልክ እንደ ደም ስር ማለት ነው እንግዲህ ይሄ ቫስኩላር ቫንደል ስር ሆነው ማለት ነው ኮንስቲንግ ኤሴንሻሊ ኦፍ ዛይለም ፍሎይም አረንጅድ ኢን አራውንድ ፒዝ ይላል ባለፈው በስሉ ላይ ለማየት ሞክረናል ሴንትራል ፒዙ ላይ ያው ቀጥለን እናየዋለን ፒዝ ማለት ያው ሶፍት ስፖንጅ ሰብስታንስ ነው የሚለው ሴንተር ኦፍ ዘስቲም ነው ስፖንጅ የመሰለ ሶፍት ነገር ነው ግን ብዙ ጠቀሜታ ያለው ነው እንግዲህ ሴንትራል ፒዝ ነው ግን በፍሎይም እና በዛይለም ዛይለም አንድ ፍሎይም አረንጅ ሪንግ አራውንድ ሴንትራል ፒዝ ነው ሪንግ ያው ቀለበት የመሰለ ሆኖ በማን በሴንትራል ፒዝ ቀለበት መልክ ዛይለም እና ፍሎይምን ለማየት ያስችላል ማለት ነው ኢች በንድል እያንዳንዱ በንድል እያንዳንዱ ጥቅል እንደማለት ነው ኤፓች ኦፍ ዛይለም ስቱዋርድስ ፓች ፍ የሚለው ልክ እንደ ስስ ሽፋን ነገር ነው የፓች ፍ ዛይለም ዛይለም እናያለን የፓች ኦፍ ዛይለም ቱዋርድስ ፒዝ ነው የሚለው እንግዲህ ዛይለሙ ወዴት ወደ ፒዝ ማለት ነው ኤንድ የፓች ፍ ፍሎይም ቱዋርድስ ኢንዶደርሚስ ነው ምን ማለት ነው ኤፓች ኦፍ ዛይለም ወደ ፒዙ አቅጣጫ ሲሆን ኤፓች ኦፍ ፍሎይሙ ደግሞ ያው ይሄ ሽፋን የተሸፈና ፍሎይም ወይም በስስ ነገር የተሸፈነ ፍሎይም ደግሞ ተዋርድስ ኢንዶደርሙስ ይሄ ደግሞ ወደ ኢንዶደርሙስ ማለ እንቅስቃሴ ማለት ነው ን ስትሪፕ ፍ ዲቫይዲንግ ያንግ ሴልስ እንግዲህ ጋር በጣም አዳዲስ ያንግ ሴል የምላቸው ገና አዲስ የሆኑ ሴሎች እንግዲህ ምን ይሆናሉ ማለት ነው ስትሪፕ ፍ አክቲቭ ዲቫይዲንግ ያንግ ሴልዝ ነው ያንግ ሴሎቹን በየንትናቸው እንዲከፋፈሉ ያደርጋሉ ማለት ነው ያንግ ሴልስ ኦር ካምቤም ኢን ነው የሚለው በሁለቱ መካከል እነኛ አዳዲስ እንትኖች እየተከፋፈሉ እንዲሆን በማናበማ በዛይለም ና በፍሎይም መካከል ሆነው ዛይለሙ ቶዋርድስ ዘ ሲሆን ፍሎይም ደግሞ ተዋርድስ ዘ ሲሆናል ማለት ነው እንግዲህ እዛይለም ምን ማለት ነው የሚለው እና ትራንስፖርትስ ዎተር ኤንድ ዲዞልቭስ ሚኒራልስ ኢንቱ ዘ ፎቶሴንስቲሹ ነው የሚለው እንግዲህ ዛይለም ዋና ተግባሩ ውሃና የሟሞ ማዕድናትን ወደ ፎቶሴንቲንስ ወደም ፎቶሴንሲስ ወደሚያካሄዱት በተለይ እዚጋ ሜን ሊቱ ሊፍ ይላል አረንጓዴ ፒግመንት ያላቸው በብዛት ሊፎች ስለሆኑ በእርግጥ አንዳንድ ግንዶችም ቅርፊታቸው አላቸው ግን ዋናው ግን አረንጓዴ ፒግመንት በብዛት ያላቸው ሊፎች ናቸው እና ፀሐይ ብርሃን አስተምሮ ወደ ፎቶሴንቲንስ የሚቀርቡ ስለሆነና ምግብ የሚያዘጋጁትም ቅጠሎች ስለሆኑ ዛይለም ምን ያደርጋል ለቅጠሎቹ ምን ያደርሳል ማለት ነው ውሃና የሟሙ ማእድናትን ወደ ቅጠሎቹ ምክንያቱም ቅጠሎቹ ያንን በሚያገኙበት ጊዜ ፎቶሲንትሲን በማካሄድ ደግሞ ዋናውን የእጽዋቱን ምግብ ያዘጋጃሉ ማለት ነው ቅጠሎች ስለዚህ እዛ ይለም መያቸውት እንግዲህ ቅድም እንዳልነው ይሄ ቫስኩላር በንድል እንግዲህ እንደ ትራንስፖርት ሲስተም ነው በዛ ዛይለምና ፍሎይም አሉ ሁለቱም የራሳቸው ተግባራት አላቸው እዛ ይለም እንግዲህ ትራንስፖርት ወተር እንዲዞሉ ሚኔራልስ የሚባሉት ወይም ፎቶሲንቲንስ ማካሄድ የሚችሉት ነኝህ የሴል ክምችቶች ትሾች ያው በብዛት ምን ላይ የሚገኙት ቅጠል ላይ ስለሆነ እነሱን ቅጠሉ ምግቡን እንዲያዘጋጅ ውሃና ሚኒራልን የሟሙ ማዕድናትን ዛይለም ያደርስላቸዋል ማለት ነው ዋይል ፍሎይም ደግሞ ትራንስፖርት ሲንተዘስድ ፉድ ይሄ ደግሞ ቅጠሎች ያዘጋጁትን ምግቦች ፉድ ቱ ዲፈረንት ቲሹስ አጠቃላይ የተለያዩ የቲሹ ክፍሎች አሉትና ዛፍ ወይም ግንዱ ወደ ተለያዩ ቲሾች ያጓጉዛሉ የተዘጋጀውን ምግብ ማለት ነው ማን ያዘጋጀውን ቅጠሎች ያዘጋጁትን ማለት ነው ኤዘር ፎርቲላይዜሽን ኦር ስቶሬጅ ያንን ምግብ ደግሞ በሚያደርሱበት ጊዜ እነኛ የዛፉ ወይም የግንዱ አካላት ይጠቀሙባቸዋል ወይም ከበዛ ደግሞ ምን ያደርጋሉ እስቶር አድርጎ ያስቀምጣሉ በችግር ጊዜ የተከማቸውን አውቶ እንዲጠቀሙ ስለዚህ አልፎ ጥርፎ ነው እጽዋቶች ከራሳቸው አልፎ እኛንም የሚመግቡት ስቶር የሆነውን ስለምንመገብ ማለት ነው ስለዚህ ፍራቸውን እንመገባለን እንደየንትናቸው ቅጠላቸውን እንመገባለን እንግዲህ እንደየ ባህሪያቸው ግንዳቸው የምንመገብ ስራቸው ስላሉ እኛ የምንመገበው ስቶር ከግንዱ የተረፈውን ወይም ከዛ ዛፍ የተረፈውን ነገር ስቶር የሆነውን ደግሞ ለእኛ እንስሳትና ለሰው ልጆች እንደ ምግብነት ያገለግላሉ ማለት ነው ስለዚህ የቫስኩላር ባንደል እንግዲህ እነህን ነገሮች በሙሉ የያዘ መሆኑን ልብ ልትሉ ይገባል ማለት ነው በስድስተኛ ደረ ላይ ፒዝ ነው ፒዝ ምንድን ነው ፒዝ በእንግሊዝኛው ሲያስቀምጠው ዘ ሶፍት ስፖንጂ ሰብስታንስ ኢን ኦፍ ሲምስ የሚለው ስፖንጅ የመሰለ ሶፍት የሆነ ሰብስታንስ በግንዱ ሴንተር ላይ የሚገኝ ማለት ነው ምን ይለዋል እዚ ጋር ቢዝ ኦኩፓይስ ሴንትራል ፖርሽን ኦፍ የሚገኘው በስቲሙ ሴንትራል ፓርት ላይ ነው ማለት ነው ወልድ ሴልስ በስስ ሽፋን ወልድ የተሸፈነ ነው እነሱም በብዛት ወይም ስስ የሆነ ሽፋን ያለው ነገር ማለት ነው ማለት ቅርፊት ሽፋን ስለሆነ ማለት በስስ የተሸፈነ ነው ዊች

ትራንስሎኬሽን ኦፍ ወተር እንግዲህ ምግብን ስቶር ያደረጋል ያከማቻል ማለት በቅጠል ተዘጋጅቶ የመጣውን ፍሎ የመጣውን ምግብ ያከማቻል ኢት ልፕስ ኢንተርናል ትራንስሎኬሽን ኦፍ እንደገና ደግሞ ኢንተርናል ውስጣዊ የሆነ ትራንስሎኬሽን ኦፍ ደግሞ ልፕ ያደረጋል ማለት ነው ይህ ማን ይህ ፒዝ የተባለው የግንዱ ክፍል ማለት ነው እሺ ተማሪዎች እንግዲህ ባለፈው ያየነው ቅድም አጠቃላይ የግንድ ክፍሎችን ነበረ አሁን ደግሞ 2.33 ላይ ኢንተርናል ስትራክቸር ኦፍ ሩት ነው የስርን ውስጣዊ ክፍሎችን እንመለከታለን ማለት ነው ፊገር 2.6 ያው ነው እንግዲህ ፊገር 2.6 ትራንስፈርስ ሴክሽን ኦፍ ዘ ዳይኮት ሩት ነው የሚለው ያው ዳይኮት ባለፈው ማይተናል እነ ዳይኮት የምንላቸው የሚያፈሩት ፍሬ ለሁለት መፈንከት የሚችሉ ይዛ ነው ያው እና ዳይኮት ስለሚና ሞኖኮት ያው አንድ ዘር ያላቸው ናቸው ይሄ ደግሞ ፍሬያቸው ለሁለት መፈንከት የሚችሉ ነው ያኛውም አንድ ዘር ሆኖ ግን መፈንከት የማይችል ነው ሞኖኮት እያየናለን ዳይኮት ነው ዳይኮት ርሾ ውስጥ ዲ ፕላን ኦፍ አረንጅመንት ኦፍ ቲሹ ፍሮም ፕሪፈሪ ቱ ሴንተር ነው የሚለው ፕሪፈሪ ሲል እንግዲህ ከላይኛው ክፍል ጀምሮ እስከ ሴንተሩ ድረስ ያለውን የስር ክፍል እያንዳንዱ እናያለን ማለት ነው እንደምታዩት ይህ የላይኛው ክፍል ነው ይሄ ሩት ሄር ነው ቀጥሎ ይሄ ፕሪፈረስ ሌየር አለ እንደምታዩት እዚ ደግሞ ኮርቴክስ አለ ኮርቴክስ አለ እያለ እንግዲህ እዚ የምታያቸውን ባለፈው ልክ እንደ ስቲም እንዳየ ነው ሁሉ የሩቱን የተለያዩ ፓርቶች እናያለ ማለት ነው እዚጋ እንደምታዩት እንዶደርምስ ነው ይሄ ደግሞ ፍሎየም ነው ይህ ደግሞ ፕሪሳይክል ምንለው ነው ዛይለም አለ እዚጋ ደግሞ ኦፕሬቲንግ ስትሪፕ የሚባለው አለ ማለት እነኝን አሁን እዚ ጋር እያንዳንዱን በጽሁፍም ውስጥ እንመለከታቸዋለን ማለት ነው ይሄ ደግሞ ከዚህ ላይ የተቆረጠው ክፍል ማለት ነው በክቡ ተቆርጦ እንደምታዩት እዚ ጋ ስሩ ሙሉ ስሩን ሲያሳይና እዚ ጋ ደግሞ ሲቆረጥ እና ተቆርጦ እንደምታዩት ቱሪት ጋ አለ ግልጽ ሆኖ ውስጡ እንዲታይ ስለተፈለገ ማለት ነው እንደምታዩት እዚ ፕሪፈረስ ሌየር አለ ኮርቴክስ አለ ፍሎየም አለ ዛይለም አለ እንደምታያቸው እዚጋ ያሳያል ያው ይሄ ሩቴሩ ነው ይሄ ደግሞ ፕሪፈረስ ሌየሩ ነው ይሄ እንደምታዩት ኮርቴክስ ነው እዚህ ደግሞ ምን አለ ፍሎይም አለ እዚ ደግሞ ዛይለም አለ ማለት ነው ልክ እንደ እስቲም ወይም እንደ ግንድ ሁሉ እዚ ጋ ደግሞ ልክ ስር ላይም እነህ ሁሉ ነገሮች አሉ ማለት ነው ስለዚህ እያንዳንዱ ልክ እንደዛኛው ይሄ ደግሞ በሩት ውስጥ ምንድን ነው ተግባራቸው የሚለውን ለማየት እንሞክራለን ማለት ነው የመጀመሪያው ፐሪፈርስ ሌየር የሚባለው ነው ላይ እንደምታዩት ፐሪፈርስ ሌየር ነው እዚህ ኢዝ ኢዘ ሞስት ሌር ሜድ ሲንግል ሌር ነው የላይኛው ሽፋን ሆኖ ሲንግል ሌየር ነው በቃ ማለት ነጠላ ነው ሌየሩ ወይም ሽፋኑ ነጠላ በአንድ ብቻ ነው ማለት ነው ዘ ኩቲክል ኢዝ ነው የሚለው ቅርፊት የለውም ነው ልክ እንደ ግንድ ቅርፊት የለውም ኢት ኮንዚስት ዘ ሲንግል ሴልድ ሩት ነው ሲንግል የሆነ ሴል ሩትን ይዟል ማለት ነው ግን ኩቲክል ግን አብሰንት ላይ ነው ፕሪፈረስ ሌር ነው ዘአውተር ሌር ነው እንግዲህ የስሩ የላይኛው ሽፋን ማለት ነው እዚጋ እንደምታዩት ነው ሪፈርስ ሽፋኑ ማለት ነው የስሩ ማለት ነው ግን ኩቲክል የለውም እንደ ግንዱ ጠንካራ የሆነ ቅርፊት የለውም ማለት ነው ምክንያቱም የሚኖረውም መድር ስለሆነ መሬቱ ስለሆነ ያው ስር የሚኖረው ብዙም ለአደጋም ስለማይጋለጥ ጠንካራ የሆነ ኩቲክል የለውም ማለት ነው በመቀጠል ኮርቴክስ ነው ያው ኮርቴክስ ታዩታላችሁ ኮርቴክስ ኢዘ ሜልቲ ሌርድ ላርጅ ዞን ሜድ ፕ ኦፍ ወልድ ኦር ራንድ የሚለው መልቲ ሌር ነው ብዙ ሌይሮች አሉት ብዙ ስስም ቢሆኑ ሽፋኖች አሉት ላርጅ ዞን ነው እንደምታዩት እዚ አብዛኛውን ክፍል እንደምታዩት የኮርቴክስ ክፍል ነው ሰፊውን ክፍል የሚይዘው ከዚህ ፓርት ውስጥ ሰፊውን ክፍል የሚለው ማን ነው ኮርቴክስ ነው እዚጋ እንደምታዩት ይሄ ነው ኮርቴክስ እና ሰፊውን ክፍል የስሩን ይዞ የሚገኘው ማለት ነው ኮርቴክስ ነው ማለት ነው ሜዳ ፖፍቲን ወልድ ነው የሚለው ያው ሽፋን አለው ስስ የሆነ ሽፋን አለው ሽፋኑ እንግዲህ ወይም ቅርጹ ኦቫል ወይም ራውንድ ሊሆን ይችላል ያው የእንቁላል ቅርጽ ወይም ክብ ሊሆን ይችላል ሉዝሊ ዲ አረንጅድ ሴልስ ዊዝ ኢንተርሴሉላር ስፔስ ይላል ያው አረንጅድ ሴሉ በኢንተርሴሉላር ስፔስ ላይ ሉዝሊ ነው የሚለው ኢት ስቶርስ ፉድ ኤንድ ወተር ነው ዋናው የኮርቴክስ ተግባር ምግብና ውሃን ምን ማድረግ ነው የተዘጋጀውን ምግብና ውሃ ምን ያደርጋል ስቶር ያደርጋል አከማሽቶ ያስቀምጣል ማለት ነው ሲፈለግ ለተክሉ በሚፈለግ መልኩ እንዲወሰድ ምን ያደርጋል ስቶር አድርጎ ያስቀምጣል ያስቀምጣል ማለት ነው በሚፈለግ ጊዜ ደግሞ ሊወሰድ ይችላል ማለት ነው እሺ እንግዲህ ተማሪዎች ቅድም እንዳየ ነው ሌሎች የስር ፓርቶችም አሉ ኢንዶደርምስ ነው ኢንዶደርምስ ኢነር ሞስት ሌየር ነው የስረኛው ዋናው ሌየር ነው ሽፋኑ ነው ኦፍ ዘ ኮርቴክስ ነው የኮርቴክሱ ኢነር ፓርት ሌየር ነው ሽፋን ነው ማለት ነው የኮርቲ ሜድ ነው ሲታይ ቅርጹ ኢንዶደርምስ ምን ይመስላል የሆነ ብርሜል ቅርጽ ያለው ነው ክሎዝሊ ፓክ ሴልስ ነው ጥቅጥቅ ያለና ፓክ የሆነ ሆነ አይነት ነው ማለት ነው ኢንዶደርምስ የ ንት ተር የሩ ለምን ይረዳል ውሃ እንደፈለገ እንዲንቀሳቀስ ዲ ኒትሪንት ውሃና የማሙ ማዕድናት እንደልብ ኒትሪንቶቹ ማዕድናቱ እንደለጉ ወይየተዘጋጀው ምግ ዲል የሆነው ምግብ እንደፈለገ እንዲንሸራሸር ያደርጋል ማለት ነው ይንዶደ ዛይለም ዘይለም ኮቴኮርቴክ ላይ ቀም ቶ ድ ነው ብለናል ከኮርቴክ ወደ ዛይለም እንሄድ የሚፈለገው ውሃና ምግብ ይረዳል ማለት ነው ኢንዶደርምስ ሌላው ፕሪሳይክል የሚባለው ነው እዛ ጋ ቅድም ላይ ማየት ነዋል እናንተ መለስ ብላችሁ ማየት ትችላላችሁ ፕሪሳይክል ሲንግል ሌየር ነው ነጠላ የሆነ ሽፋን ነው ኢነር ዘ ኢንዶደርምስ ነው ከኢንዶደርምስ ስር ውስጥ የሚገኝ ማለት ነው ኢት ሳይት ኦፍ ኦሪጂን ኦፍ ላተራሩስ ነው እንግዲህ የኦሪጅን ላተራል ሩት እነ ሩት ላይ እንግዲህ ሜን ሩት አለ ላተራል ምላቸው ተቀጣይ ሩቶች ወይም ስሮች አሉ የሱ የኦሪጂን ኦፍ ላተራል ሩት ነው ሳይቱ ማለት ነው ቦታ የሚገኝበት ኦሪጂን ኦፍ ላተራል ሩት ውስጥ ይገኛል ማለት ነው ፕሪሳይክል ያው ደግሞ ሲንግል ሌየር ቱ ዘ ኢንዶደርምስ ነው ኢንዶደርምስ ሲንግል ኢነር ኢንዶደርምስ ከስረኛው ወይም ከውስጠኛው የኢንዶደርምስ ውስጥ የሚገኝ ፕሪሳይክል ነው ይባላል ማለት ነው ሌላው አሁንም ልክ እንደባለፈው ስቲም ላይ እንዳየ ነው ወይም ግንድ ላይ እንዳየ ነው ቫስኩላል አላቸው ስሮች እነ ደግሞ ኮንዚስቶፍ ዛይለም ፍሎይም ዊዝ መስመት ወይም ካምቤምኦ አክቲቭ ዲቫይዲንግ ሴልስ ቢትዊን ዘም ነው በሁለቱ መካከል ሜዲስቲማቲክ ሴሎች አሉ ወይም ካምቤም የሚባለው ማለት ነው በዛይ ለምና በፍሎይም መካከል ነው ግን ቫስኩላር ባንድል ማና ማንን ቅድም እንዳየ ነው እንደ ግንዱ ማና ማንን ይዛል ዛይ ለምና ይዛል ማለት ነው ሌላው ቅድምም እዛ እንዳየ ነው ፒዝ ነው ዲዚዝ ፕሬዘንት የኒ ያንግ ሩትስ ነው በብዛት የሚገኘው ያንግ ሩት ላይ ነው ወይም ገና አዲስ እንትን ያሉ የስር ዝርያዎች ላይ ነው እንጂ ዋይል አብሰንት ኢንኦልድ ሩት ነው የቆዩና እነህ ብዙ ጊዜ የቆዩ ወይም ትላልቅ እድሜ ያላቸው ስሮች ላይ አይገኝም ገና ያንግ ሩት ላይ ገና አዳዲስ ሩት ላይ ፒዝ ይገኛል ያው ስፖንጅ ፓርት እና እየቆይ ሲሄድ እንግዲህ ፒዙ ይጠፋና ሩቱ እየጠነከረ ይሄዳል ማለት ነው ይህን ለማሳየት ነው እንግዲህ በአጠቃላይ ይህንን ይመስላል ቀጥለን ሪፕሮዳክቲቭ ቱ ላይ ሪፕሮዳክቲቭ ኢምፕላንትስ ነው የሚለው እስካሁን ድረስ ያየ ነው ለማስታወስ ያክል የግንድና የስር ክፍሎችን ነው በዝርዝር ያየ ነው ማለት ነው አሁን ደግሞ ሪፕሮዳክሽን ኢን ፕላንትስ የሚለውን በፕላንት በእጽዋቶች ዘንድ መራባት ሂደት ምን ይመስላል የሚለው እናያለን ማለት ነው ኦብጀክቲቭ አለ ያው እንደተለመደው አዛ እንደ ዚ ሴሽን ዘስቱደንትስ ዊል ቢ ኤብል ይላል ይህንን ሴሽን ጨርሰን የፕሮዳክሽን ኢምፕላንት የሚለውን ስንጨርስ ዋናው ማወቅ የሚገባቸው ነገሮች አንደኛው ድሮው ኤንድ ሌብል ፍሎራል ፓርትስ ነው እነ አበባማ የምንላቸውን እጽዋቶችን ስዕላቸውን መሳል ና ማረክ ማድረግ ያንዳንዳቸው ፓርታቸውን በጽሁፍ ሌብል አድርገን ማስቀመጥ መቻል አለብን ሌላው አውትላይን ዘ ሪፕሮዳክቲቭ ሳይክል እንደገና ሪፕሮዳክቲቭ ሳይክላቸው ምን ይመስላል የሚለውን አውት ላይን ማድረግ አለብን ማለት ነው ፓተርን ኦፍ ነን ፍላወሪንግ ኤን ፍላወሪንግ ፕላንት ፓተርን ኦፍ ነን ፍላወሪንግ ኤን ፍላወሪንግ ፕላንት እዚህ እንግዲህ የአረባቢ ሂደታቸውን የፍላወር የሌላቸውንና ፍላወር ያለ አበባ ያላቸውና አበባ የሌላቸውንና አበባ ያላቸውን እጽዋቶች ሪፕሮዳክት ሳይክላቸውን እንዴት ነው ሳይክል ሮቴት የሚያደርጉት የሚለውን ማሳየት መቻል አለብን ማለት ነው ምክንያቱም ከተማርን በኋላ ማወቅ ስለሚገባ ነው ሌላው ሊስት ዲፈረንት ታይፕ ኦፍ ፖሊኔቲንግ ኤጀንትስ ዲፈረንት ታይፕስ ኦፍ ፖሊኔቲንግ ኤጀንት ማለት ለእርባታ የሚያገለግሉ ወይም እርባታን ማከናወን የሚችሉ የተለያዩ ኤጀንቶች አሉ እነሱንም መናገር ለምሳሌ ዊንድ ሊሆን ይችላል ኢንሴክት ሊሆን ይችላል ወተር ሊሆን ይችላል ነ ፖሊኔት ማለት ማለት የሚያገለግሉ የተለያዩ ፖሊኔቲንግ ኤጀንት አሉ እነሱን ማወቅ ይጠበቅብናል ማለት ነው ሌላው ኦብጀክቲቭ አፕሪት ዘ ኢን ቱ አትራክት ፖሊነተርስ እዚህ ደግሞ አፕሪሽት ማድረግ አለብን ምኖቹን የአበባ ቀለሞችን አፕሪሽት እናደረጋለን ምክንያቱም ቀለማቸው ማንን አትራክት ወይም እነ ለእርባታ የሚያገለግሉ ኤጀንቶችን አትራክት ስለሚያደርግ ስለሚስቡ ስለሚማርኩ ያንንም ማድነቅ ይገባናል ማለት ነው መጨረሻ ላይ ከተማርን በኋላ ስለዚህ እነኝን አራት ዓላማዎች ቢያንስ በትክክል መገንዘብ መጨረሻ ላይ ትምህርቱን ካጠናቀቅን በኋላ እነኝን አራት አላማዎች መሳካታቸውን ማረጋገጥ መቻል ይጠበቅብናል ማለት ነው እሺ እንግዲህ እንደምታዩት ሪፕሮዳክቲቭ ስትራክቸር ን ላይፍ ሳይክል ኦፍ ነን ፍላወሪንግ ፕላንት ነው የመጀመሪያው የአረባብ ሂደታቸውን የማን ነን ፍላወሪንግ ወይም አበባማ ያልሆኑ ወይም የማያብቡ እጽዋቶችን ሪፕሮዳክቲቭ ሲስተማቸውን መጀመሪያ እናያለን ማለት ነው ከዛ በኋላ በመቀጠል ፍላወሪንግ ፕላንቶችን ደግሞ እንመለከታለን ማለት ነው እንደምታዩት እንግዲህ ኢንዚ ሴክሽን ዩ ለርን ዘ ሪፕሮዳክቲቭ ስትራክቸር ኤንድ ቢሪንግ ነን ፍላወሪንግ ፕላንት ነው ከፍተኛ ዘር ያላቸው ወይም ዘር ማፍራት የሚችሉ ግን አበባማ ያልሆኑ ፕላንቶችን እናያለን ማለት እነ ደግሞ ባለፈውም ለማስታወስ ሞክረናል ሀይር ሲድ ፕላንትስ ብለን ጂምኖስፐርም ና ብለናል እነኚህ ደግሞ አበባ የማያብቡ ጂምኖስፐርሞች እናያለን ከፍተኛ ዛፎች ናቸው ከፍተኛ ፍሬ ያፍራሉ ግን አበባ ግን የላቸውም እዚጋ እንደምታዩት እነኚህ የጂምኖስፐርም ፍሬዎች ናቸው ወይም ዘሮች ናቸው ማለት ነው እዚጋ እንደምታዩት የተለያዩ የጽድ ጽድ ታቃላቸው ፓይን ማለት በእንግሊዝኛው ጽድ ማለት ነው የጽድ ዝርያዎችን እናያለን ማለት ነው የተለያዩ የጽድ ዝርያዎች ሌሎችም ዛፎች አሉ እንደዚህ ሲድ ቢሪንግ ናቸው ሃየር ሲድ ቢሪንግ ናቸው አበባማ ግን አያብቦም ግን ከፍተኛ የሆነ ዘር የመራባት ሂደት ወይም ዘርን የማፍራት ሂደት የሚያሳዩ ናቸው ማለት ነው እነህ ነን ፍላወሪንግ ፕላንትስ በጥቅል ስማቸው ምን ይባላሉ ብለናል ከዚ ጂምኖስፐርም ነው የሚባሉት ማለት ነን ፍላወሪንግ ፕላንትስ ናቸው ነገር ግን እንደ ሌሎቹ ሳይሆኑ ምን ሀይር ሲድ ቢሪንግ ናቸው ከፍተኛ ዘር የማፍራት አቅም አላቸው ማለት ነው እንግዲህ ፊገር ሾውስ ኮሞን ጂምኖስፐር የሚላል ይሄ ስዕሉ እንደምታዩት እዚጋ ኮመን የሆኑ የሚታወቁ ጂምኖስፐርም ናቸው የተለያዩ የጥድ ዝርያዎች ናቸው እነ ጂምኖስፐርም ትሪስ ኢትዮጵያ ን ሪፕሮዳክቲቭ ስትራክቸር ሜል ንድ ፊሜል ኮንስ ኮን ያላቸው ሜል ፊሜል ኮንስ ነው ኮን ነው የሚባለው የነሱ እንትን ማለት የወንዱም ሆነ የሴቱ ዘርን የሚይዙበት ወይም የሚያዘጋጁበት እንትኑ ምን ይባላል ኮን ነው የሚባለው ስለዚህ እነህን እናያለን ማለት ነው ሚዮን እንደና ኮን በጂምኖስፐር ወይም በኮኒፈረስ በሚባለው ነው ዚስ ሀይር ፕላንትስ ቢሎንግ ቱ ኤ ግሩፕ ኦፍ ጂምኖስፐርምስ ኖን አስ ኮኒፈረስ ይባላል ኤ ግሩፕ ኦፍ በግሩፕ ሆነው ሲያድጉ ሲራቡ ወይም ዛፉ ሲታይ ምን ይባላል ኮኒፈረስ ይባላል ማለት ነው ኮኒፈረስ ኤ ግሩፕ ኦፍ ኮኒፈረስ እንግዲህ በብዛት በቡድን ያሉ የጂምኖስፐርም ዝርጃዎች ወይም ዛፎች ስናይ ምን ይባላል ኮኒፈርስ ይባላል ማለት ነው እነህ በብዛት በራሻ አካባቢ ላይ በረዶ አማ አካባቢ ላይ የሚበቅሉ ኮኒፈረስ ትሬ የሚባሉት እንግዲህ ኤግሩፖፍ ጂምኖስፐርም ናቸው አበባ የላቸውም ነገር ግን በከፍተኛ ሁኔታ ዘር የማፍራት አቅም አላቸው ማለት ነው ግን እንትናቸው ነው በኮን ነው የሜል ወይም የፊሜል ኮን አላቸው ማለት ነው ያ የራሳቸው ዝርያ የሚቀመጥበት ኮን የሚባለው እሱን ደግሞ በዝርዝር እናያለን ማለት ነው እሺ ተማሪዎች እንግዲህ ይህ ጂምኖስፐርም ወይም ኮኒፈረስ የምንላቸው ያው ኮን ነው ፊሜል እና ሜል ኮን ያላቸው እንግዲህ ኮን ሲባል ቅድም እንደነገርኳቸው አበባማ ያልሆኑ እጽዋቶች ዝርያቸው የሚቀመጥበት ቦታ ሆኖ ኮንም ምን ይደዋል ሲድ ኦር ፖለምቢሪንግ ስትራክቸር ኢን ጂምኖስፐርም ነው የሚለው ዘር ወይም ፖለምቢሪንግ ስትራክቸር ኢን ጂምኖስፐር ው ጂምኖስፐርም አበባማ ያልሆኑ ግን ሃይር ፕላንትስ ናቸው ስለዚህ ኮን ማለት ይሄ ነው እንግዲህ ኮን ማለት ሲድ ኦር ፖለን ቢሊንግ ስትራክቸር ኢን ነው በጂምኖስፐርም ላይ ሲድ ወይም ዘር ወይም ፖለን ቢሪንግ ሲባል ፖለን እንግዲህ ዋናው የዘሩ ክፍል ነው ያንን ቢር የሚያደርጉ እንዲራባ እርባታው እንዲካሄድ የሚያደርጉ እንዲያፈራ ሲድ እንዲያፈራ የሚያደርጉ ፓርት ኮን ይባላል ማለት ነው እዚጋ እንደምታዩት አስሸውን ኢን ፊገር ይላል ፊገር ይትን እናያለን ጽሁፉን ካየን በኋላ መጨረሻ ላይ እናያዋለን ዘፓይንትሪ ነው የሚለው የሚታየው እዛ ላይ ስዕሉ ላይ ስናይ ምንድን ነው የጥድ ዛፍ ነው ይጥድ ዛፍ ነው ይህ ጥድ ዛፍ እንግዲህ ሀዝ ሜድ ኤንድ ፊሜል ኮን ኦን ፕላንት ነው የሚለው በአንድ ጥድ ዛፍ ላይ አንድ ዛፍ ላይ የወንዱም የሴቱም ምናለ አለ ኮን አለ ማለት ነው የሴቱም ዘር አለ የወንዱም ዘር አንዱ ጥድ ላይ ማለት ነው የሁለቱንም እናያለን ኢኒሻሊ ፖላንድ ኢዝ ትራንስፈር? ፍሮም ዘ ሜል ኮን ቱ ዘ ፊሜል ኮን እንግዲህ ፖለኑ ወይም ዘሩ ከወንዱ ኮን ወደ ሴቷ ኮን በመሄድ በሁለቱ በመዋሃድ እርባታዊ ይቀጥላል ማለት ነው ግን ዋናው ከየት ነው የሚነሳው ከሜሉ የተነሳው ዘር ወደ ፊሜሏ በመግባት ፈርትላይዜሽን ወይም ይሄ ፅንሰት የምንለው ሂደት ይከናወናል ማለት እሱ እናያለን ይሄ ፕሮሰሱ ምን ይባላል ፖሊኔሽን ይባላል ማለት ነው የወንዱ ዘር ወደ ሴቷ ዘር ሄዶ የመገናኘቱ ሂደት ምን ይባላል ፖሊኔሽን ይባላል ንድ አክሮስ ዊዘ ሄልፖንድ ነው ከወንዱ የወንዱ ዘር ወደ ሴቷ ዘር የሚሄድበት በምንድን ነው የሚሄደው ማለት ነው እዚ ቅድም ለማየት እንደሞከር ነው እንደ ፖሊኔሽን ኤጀንት የሚያገለግለው ዊንድ ነው ጋ ነው የሚሄደው ማለት ነው ፎሎንግ ፖሊኔሽን ፖለን ዊል አንደርጎ ጀርሚኔሽን ነው የሚለው ፖለኑ እንግዲህ ያ ዝርያው ወይም germination uh, Undergo the germination in with the formation of pollen tube. I'm but pollen tube, I'makaynat germinate the pollen tube develops slowly, and the generative cellila of the pollen grain. But pollen grain is developed yon develop yon na, the generative cell yad galmalat generative cell divides into two sperm cells. Say ይህ እንግዲህ ምን ይሆናል ማለት ነው ወደ ሁለት የስፐርም ሴል ይቀይራል ማለት ነው ሴልስ አዝ ኢት አፕሮች ስቱዘ ፊሜል ኮን ከዛ በኋላ ወደ ቱስፐርም ሴል እንትን ካለ በኋላ ወዴት አፕሮች ወዴት ወደ ፊሜል ኮን አፕሮች ይሆናል ማለት ነው ያው ይቀራረባል እንደ ማለት ነው ፊሜል ኮን ኮንቴንስ ቱ ኦቪዩልስ ፐርስኬል ነው የሚለው እንግዲህ ኦቪዩል ሲባል ያው ልክ እንደ ማሐፀን ያለው ነገር ሁለት አላት ማለት ነው ዘሩ የሚመረትበት ማለት ነው ፅንሰት የሚካሄድበት ኦቪል አላት ማለት ነው ሁለት ቢያንስ ፐርስኬል ነው የሚለው ኢች ኦፍ ዩ አንደርጎስ ሜዮሲስ ነው የሚለው ሜዮሲስ እንግዲህ ከዚህ በፊትም ለማየት ሞክረናል ሜዮሲስ ማለት ዘ ዲቪዥን ኦፍ ሴል ኒክለስ ነው እንግዲህ አንደር ሜዮሲስ ነው የሚካሄደው ዲቫይድ ነው የሚሆነው ጋሜት ኦር ሴክ ሴልስ ፎርሜሽን ባይ ሴል ዲቪዥን ነው የሚለው ሴሉ ይከፋፈላል ማለት ነው ራሱ ሜዮሲስ

አርኮጊኔም ነው የሚለው ይሄ ደግሞ ምን ለማለት ነው አንዱ ብቻ ከአራት ውስጥ አንዱ ብቻ ሰርቫይቭ ያደርጋል ያን ችግሩን ተቋቁሞ ወደ ጋሜቶፋይት ይቀየራል ማለት ነው ይሄ ደግሞ ወደ አርኮጊኔም መጨረሻ ላይ አርኮጊኔም የሚል የሚሆን ይሆናል ማለት ነው ጋሜትን ምን ይለዋል በአማርኛው ጋሜቶ እዚህ ህዋሰ ወሊድ ወይም እጽ ነው የሚለው ህዋሰ ወሊድ ነው የሚለው ጋሜቶ ፋይት አርኮጊኔምን ደግሞ ምን ይለዋል ማህደረ እንስት ማለት ነው ማህደረ እንስት ነው አርኮጊኔም ማለት ማህደረ እንስት ነው ምን ይሆናል ከአራቱ ሴሎች ውስጥ እንግዲህ አንዱ ለዚህ ለማህደረ እንስት ወይም ዝግጁ ይሆናል ማለት ነው ሌሎቹ ያው በመሰባበር በመጥፋት እንትላል አንዱ ግን በቂ ነው አንዱ እንግዲህ ዝግጁ ሆና ትጠብቃለች ማለት ነው የወንዱን ስፐርም ወይም ከወንዱ የሚመጣውን ዘር ትጠብቃለች ማለት ነው አርኮጊኔም ሲል እንግዲህ ዝግጁ ሆና ያቺ ሴል ትጠብቃለች ለማለት ነው እንግዲህ ዝግጁ ከሆነች በኋላ ያቺ ሴል አናርኮጊኔም ኢዝ ሪፕሮዳክቲቭ ስትራክቸር ዛት ኮንቴንስ ኤሲንግል ላርጅ ኤግ ነው አያችው የአርኮግኔም እንግዲህ ትልቅ ነጠላም አንድም ቢሆን ላርጅ ኤግ ሆና ሴቷ ላይ ትቀመጣለች ዛት ፊዙስ ዩናይትድ ስዊዝ ዋን ኦፍ ዘስፐርም አያችው እቺ አንዷ የቀረችው ሴል ላርጅ ኤግ ተሆንና ተለቅ ያለች እንቁላል ተሆንና ከወንዱ የሚመጣውን ስፐርም ሴል ጠብቃለች ማለት ነው ከዛ በኋላ ይህ የወንዱ ሴል በሚገባበት ጊዜ ፎርም ዛይጎት ይፈጠራል ማለት ነው ዛይጎት ማለት የሁለቱ ግንኙነት ነው ዚስ ፕሮሰስ ነውን አስ ፈርትላይዜሽን እንግዲህ ሁለቱ ከተገናኙና ዛይጎት ሲፈጠር ነው ይባላል ፈርትላይዜሽን ወይም ፅንሰት ተካሄደ እንላለን ማለት ነው የወንዱ ስፐርምና የሴቷ የላርጅ ኤግ በሚገናኙበት ጊዜ ዛይጎት ይፈጠራል ዛይጎት ምን ማለት ነው ፕሮሰሱ ፈርትላይዜሽን ወይም ፅንሰት ተከናወንላል ማለት እንግዲህ እዚ ይጎ ዲቨሎፕስ ያ ዲቨሎፕ ነው ደግሞ ወደ ዘር ኢምቢሪዮ ደረጃ ያድጋል ማለት ነው ኢንሳይድ ዘ ፊሜል ኮን ምን ውስጥ ማለት ነው ምክንያቱም የወንዱ ስፐርም መጥቶ ሴቷ ውስጥ ነው የሚገባው ሴቷ ያለበት ይገባል ያ ደግሞ ወደ ኮን ውስጥ ነው ሲዱ በጣም ሲሆን ብሬት ፖን ራ ኦፕኒ ዘ ሜል ኮን ከዛ መጨረሻ ላይ ማቹርድ ሆኖ ዘሩ ወደ ራሱን ችሎ ተበትኖ ማደግ የሚችልበትደረጃሲ ርስ ይደርቃል ከደረቀ በኋላ ማን ውስጥ አሁንም ሴቷ ሴቷ ኮን ውስጥ ማ እጥ ው ዘን ዘሲ ዲስፐር ስተር ይላል ከዛ መጨረሻ ላይ ደርቋል ኦፕን ና ሆ ያ ዘር ከሴቷ እየወጣም ዲስፐርስ በአካባቢ ይሰራጫል ወይም ይበታተናል ማለት ነው አዌይ ፍሮም ዘ ፓረንት ፕላንት ከዋናው ፕላንት ከዋናው ዛፍ ላይ ያ ማቹር የሆነው ተከፍቷል ደርቋል ይበተናል ማለት ነው ከዛ በሚበተንበት ጊዜ ጀርሜንስ ኢንቱ ሲዲንግ ላይ ያንግ ፒን ፕላንት እንግዲህ የፓይን ፕላንት ያው የጽድ ዘር ነው ብለናል እንግዲህ ያንግ ይፈጠራል ማለት ነው አፖንጌቲንግ ፋብሪብል ኩን መሬት ላይ ትበተን አይደለም ከዋናው ዛፍ ላይ ከዛ በኋላ ምን ይጠብቃል ፋብሪብል ኮንዲሽን ሲያገኝ ምን ይሆናል ያንግ ፓይን ፕላንት ይበቅላል ማለት ነው እንደ አዲስ ይበቅላል ማለት ነው ምክንያቱም ፋቨርብል ኮንዲሽንማል ምች የሆነ ሁኔታ አግኝተዋል እርጥበትን ሙቀትን በሚያገኝብ ጊዜ የተበተነው ዘር እዛ መሬት ላይ አፈር ላይ ምን ይሆናል ያንግ ፓይን ፕላንት ይፈጠራል ማለት ነው ፋይናሊ ዛ ያንግ ፕላንት መጨረሻ ላይ ያ ገና አዲስ የበቀለው የፓይን ዝርያ ግሮስ ን ዲቨሎፕስ ኢንቱ ማቹር ከዛ እያድግ እያድግ ትልቅ ይሆናል ማለት ነው ይህ ማቹር ፕላንት ዊዝ ፊሜል ን ሜል ኮንስ ይህ በሚያርግበት ጊዜ ደግሞ እሱ ምን ያፈራል ፊሜል ና ሜል ኮ ያዘጋጃል ልክ እንደዛው ደግሞ ሂደቱ በዚህ መልኩ ይቀጥላል ዘሪፕሮዳክት ሳይክል ኦፍ ዘፓንትሪ ኢዝ ኮምፕሊት ይላል በዚህ ሁኔታ እግዲህ ተጠናቀቀ ያንጉ ደግሞ ያድግና እንደገና ፊሜል ሜል ኮ እነኛ ደግሞ መልሰው ደግሞ ዝርያቸውን እንደዚሁ እያለ ይቀጥላል ማለት ነው በአጠቃላይ እንግዲህ እነህ ኮኒፈረስትሪ ወይም ጂምኖስፐርም አበባማ ያልሆኑ ግን ከፍተኛ ዘርን ማፍራት የሚችሉ ናቸው በዚህ መልኩ ሂደታቸው ይቀጥላል ሳይክሉ ወይም ሂደቱ በዚሁ ይቀጥላልበዚህ በዚህ መልኩ ይቀጥላሉ ማለት ነው ቀጥለን የምናየው ደግሞ በስዕል መልክ ያለውን ፓርት እናያለን ማለት ነው ተማሪዎች እዚህ እንግዲህ እንደምታዩት ይህ ፓይን ነው ወይም የጽድ ዛፍ ነው እዚ ጋ እንደምታዩት ዛፉ ነው እዚ ጋ እንደምታዩት ፊሜል ኮን ው ይህን ይመስላል ፊሜል ኮን ወይም የሴቷ ዝርያ ያለበት ይሄ ነው ይሄ ደግሞ ሜል ኮን ነው እንግዲህ ቅርጹን አይተን እናውቀዋለን ዛፉ ላይ እነ ሁለቱን ኮን ስናይ እቺ ወንዴ መሆኗን እቺ ሴቴ መሆኗን ይሄ ደግሞ ወንዴ መሆኑን ራሱ ፍሬውን ወይም ኮኑን አይተን መለየት እንችላለን ማለት ነው እነህ በጋራ እዚህ ላይ ያሉት ቅድም ባለው ፕሮሰስ ላይ እንግዲህ እንደምታዩት መጨረሻ ላይ ዘር ይሆናል ከዛ በፊት ግን ፖለንግሬን አለ ፖለን አለ ቅድም እንዳል ነው ውስጥ ምን ይሆናል ያድጋል እዚ ኦቪዩል ቅድም ያልነው የሴቷ እንትን ነው እዛ ቲዩብ ኒኩለስ አለ ቅድም እንዳለው ስኬል ነው እያንዳንዱ ቢያንስ ሁለት ኦቪሉ ስኬል አላት ብለናል ታስታወሱ ከሆነ ነው ስኬሉ ይሄ ነው ሜጋ ስፖር የሚል አለ ጋ ደግሞ ጀኔሬቲቭ ስፐርሙ ነው እንደምታዩት የወንዱ በፖለን ግሬን ፖለን በንካ ወደት ይገባል ወደ ኦቪሉ ይገባ ና ቅድም እንዳል ነው እዚህ ውስጥ ፀንሰቱ ይፈጠራል ቅድም ዛይጎት ያል ነው ሪኮግኒም ያል ነው መጨረሻ ላይ ወደ ምን የሚለወጥ ነው ፈርትላይዜሽን ከተካሄደ በኋላ ፅንሰቱ ከተካሄደ በኋላ ሲድ ኢምቢሮ ይመጣል ሲዱ መጨረሻ ላይ በዚህ መልኩ ይሆናል ልክ ሴቷ ላይ ያለው ኮን ማቹርድ ሲሆን ምን አለን ቅድም ይደርቅና ኦፕን ይሆናል ይከፈታል በሚከፈትበት ጊዜ በነፋስ አማካኝነት ይበተናል በሚበተንበት ጊዜ አካባቢው ያው አፈር ስለሆነ ምቹ ሁኔታ ሲያገኝ እርጥበትና ሙቀትን ከአፈሩ ጋር በሚያገኝበት ጊዜ እንደገና ያንግ ፓይን ይበቅላል በዚህ ሁኔታ ምን ይሆናል ፕሮሰሱ ወይም ሰርኩሌሽኑ ወይም ሳይክሉ ይቀጥላል ማለት ነው አዎ እንደገና እንዲሁ እያለ ዝርያው አይጠፋም ይራባል ዘሩ በሚበተምበት ጊዜ ምቹ ሁኔታ ሲፈጠር ያንግ ፓይን ወይም ጽዶች እያደጉ እያደጉ መልሰው ደግሞ እነሱም እንዲሁ ፊሜልና ሜድን እያሉ እንደዙ ዝርያው እየተበተነ ይቀጥላል ማለት ነው ይሄ ነው እንግዲህ በቃናል በሚቀጥለው ደግሞ ፍላወሪንግ ፕላንት እስካሁን ያየ ነው ነን ፍላወሪንግ ፕላንት ናቸው ሀይር ፕላንት ግን ሰር ያላቸው ግን አበባ የሌላቸው ናቸው እንደምታዩት በሚቀጥለው ደግሞ ስንገናኝ አበባማ እጽዋቶች ወይም ፍላወሪንግ ፕላንትን ደግሞ እናያለን ማለት ለዛሬ በቃናል አመሰግናለሁ